ሄይ ጋይስ ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። Structures of C++ programming language. ዛሬ የምናየው ስለ C++ structures of structure ነው። የC++ structure ወይ ደግሞ ሲምፕል structure ምን ይመስላል የሚለው እናያለን። ይሄ የሪለርን ዩቲዩብ ቻናል ነው። ይህን ቻናል ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የቤል አይከኗን ኦል የምትለዋ ላይ ክሊክ በማድረግ ሌተስት ቪዲዮዎችን ስለቅ እንዲደርሷችሁ ማድረግ ትችላላችሁ። የዛሬውን ትምህርታችንን እንጀምራለን ማለት ነው። let's get started. Okay, when you come to the structures of the C++, እንደምናውቀው ማለት ነው ሁሉም ፕሮግራሚንግ ላንጉጆች የራሳቸው የሆነ ስትራክቸር አላቸው። የሲ ፕላስ ፕላስ ስትራክቸር ምን ይመስላል የሚለው እናያለን ማለት ነው። to write a C++ program and to execute successfully, we need to follow some standard procedures. We have to follow the standard procedures of the C++ programming language. The simple structures of the C++ programming has shown below ማለት ነው። ማንኛውም C++ or ደግሞ in the case of C++, then we have to define header files ማለት ነው። እነኚህ header ፋይሎች እንግዲህ እንደ ቢጊኒንግ ወይ ደግሞ እንደ መጀመሪያ ክሬት ማድረግ ያለብን ይሄ አንደኛው ስቴፕ ነው ማለት ነው። ያ ማለት እንግዲህ እንደ C++ ኢንፑት አውትፑት ኦፕሬሽን አለን and ሌሎች ኦፕሬሽኖች ሊኖሩ ይችላሉ ዲፔንድ ኦን አወር ፕሮብለም ዶሜን ማለት ነው። ኢንክሉድ then ifstream. Then sometimes also we use namespace std standard library. ይሄኛው ማንዳታሪ አይደለም but እንደ ምንጽፈው የኮዲንግ ስታይል ሊለያይ ይችላል። in this case maybe it will be mandatory, in another way this will not be mandatory. ይሄኛው ማንዳታሪ ላይሆን ይችላል እና ደግሞ እንደምንጠቀመው C++ ኤዲተር ይሆናል ማለት ነው። sometimes also include ifstream ቢኦቲች እንላለን። ሄደር ፋይላችን ማለት ነው። include ifstream. This is the starting point of the simple C++ structure or the advanced C++ program ማለት ነው። then the next one int main ነው። ይሄኛው እንግዲህ int main የምንለው ሜን ፋንክሽን ነው። ይሄኛው ማንኛውንም ኤክስኪዩት ለማድረግ የምንጠቀመው ፋንክሽን ሜን ፋንክሽን ሊሆን ይችላል። ሳምታይምስ ደግሞ ይሄኛው ምን እንላለን ማለት ነው ቮይድ ሜን ብለን ዲክለር እናደርጋለን ማለት ነው። ይሄኛው ኢንት ሜን ይሄኛው ሜን ፋንክሽናችን ነው ማለት ነው። እንግዲህ C++ as we know in the case of C++ there are different types of functions as a main function አለ፣ user defined function አለ፣ function call አለ and function definition ነው ደግሞ function declaration እንደዋለ በጣም ብዙ አይነት ፋንክሽኖች አሉ ማለት ነው። ከነዛ ውስጥ ይሄ int main የሚባለው ወይ ደግሞ main function ወይ ደግሞ in this case then this is the starting point of our functions ማለት ነው። ሁሉንም ነገር የምንጀምረው main function ላይ ይሆናል ማለት ነው። sometimes እዚህ ውስጥ ላይ ኢንተር ብለን ግሎባል ቫሪያብሎችን ዲክሌር ማድረግ እንችላለን ወይ ደግሞ ዩዘር ዲፋይንድ ቫሪያብሎች ፋንክሽኖችንም ዲፋይን ማድረግ እንችላለን ማለት ነው። እንዲስ ከርሊ ብሬክ አለን ከርሊ ብራኬት ማለት ነው ወይ ደግሞ ከርሊ ብሬስ የምንለው ማለት ነው። ይሄኛው ከርሊ ብሬስ ኦፕኒንግ ከርሊ ብሬስ የምንለው ይሄኛውን እዚህ ውስጥ ኦፕን አድርገን ብዙ ነገሮችን መስራት እንችላለን። this will be called out body of the statements. የኛ የቦዲያችን ማንኛውን ስቴትመንት እዚህ ውስጥ ነው ልንጽፈው የምንችለው ማለት ነው፣ ወይም መጻፍ የምንችለው እዚህ ውስጥ ይሆናል ቦዲያችን ውስጥ ማለት ነው። እዚህ ጋር ቫሪያብል ዲክለር ማድረግ እንችላለን and also function call sometimes also sub function callም ዲክለር ማድረግ እንችላለን
ደግሞ ሜተዶችን እዚህ ጋር ዲክለር ማድረግ እንችላለን ማለት ነው። ኤንድ ኦልሶ ሎካል ቫሪያብሎችን ዲክለር ማድረግ እንችላለን ማለት ነው። ኤንድ ዊ ካን ክሬት ኢንፑት ስትሪም ኦልሶ ኢንፑት ስትሪማችንን ዳታ እዚህ ጋር መውሰድ እንችላለን። ኤንድ ኦልሶ ዲስፕላይ ማድረግ እንችላለን ማለት ነው። ሶ ሲአውት ሄሎ ወርልድ የሚለውን ይሄኛው ምንድነው ዲስፕላይ ደግሞ ራን ስናደርገው ሄሎ ወርልድ የሚለውን ዲስፕላይ ሌዘሩ ዲስፕላይ የሚሆነው ማለት ነው። ሶ ኤንድ ፋይናሊ ሪተርን ታይፕ ይኖረናል። ሶ ሪተርን ዚሮ ምክንያቱም እዚህ ጋር ኢንድ ስለተጠቀምን ሶ ሪተርን ዚሮ ማለት ዜሮን ሪተርን ያደርጉልን ደግሞ ትሩ ከሆነ ሪተርን ያደርጉልናል ማለት ነው። ደግሞ ካልሆነ ደግሞ ኤረር ኤክስኪዩት ያደርጋል ደግሞ ራን ያደርጋል ማለት ነው። ሌላኛው ክሎዚንግ ካርሊ ብሬሲስ ነው። ይሄኛው ክሎዝ ይደረጋል። እዚህኛው እንደከፈትነው ሁሉ ይሄኛውን መዝጋት አለብን ማለት ነው። ሶ ሲምፕል ስትራክቸሯ ይችን ትመስላለች። ሶ ከዚህ ነው የምንጀምረው ማለት ነው። ሲምፕል ፕላስ ፕላስ የሚጀምረው ሲ ፕላስ ፕላስ ፕሮግራም የሚጀምረው እዚህ ጋር ነው ማለት ነው። ይሄኛው ኢንክሉድ ስትሪም ብለን ኢንፑት አውትፑት ስትሪሙን ዲፋይን ማድረግ መቻል አለብን። ምክንያቱም እዚህ ጋር ሲአውት ብለን ይሄኛው ኦፕሬሽን አንደርስታንድ ያደርግልን ሰው ይሄኛውን ሄደር ፋይል ምን ማድረግ አለብን ዲፋይን ማድረግ መቻል አለብን ማለት ነው። ይሄ ፕሪፕሮሰሰር ዳይሬክቲቭ የሚባለው ነው ማለት ነው ይሄኛው። እዚህ ጋር ዲፋይን ማለት ብዙ አይነት ሄደር ፋይሎች አሉ። ፎር ኤግዛምፕል ይሄኛው ኢንፑት ስትሪምን ኮንትሮል የምናደርግበት ነው ብያቸዋለሁ። ሌላኛው ማቴማቲካል ፋንክሽን እንደ ፓወር፣ ስኩዌር ሩት እንደ አብሶሉት ቫልዩ እነሱንም ለመጠቀም ኢንክሉድ ይሄኛው ደግሞ ማት ዶቲች ወይ ደግሞ ማትስ ብለን ዲክሌር ማድረግ እንችላለን ማለት ነው። ሶ ሌሎች ፋንክሽኖችንም ኢንክሉድ ብለን ኮል ማድረግ እንችላለን ማለት ነው። ደግሞ አክሰስ ማድረግ እንችላለን ማለት ነው። ሶ ይሄን ያክል ካለን እያንዳንዳቸውን ለማየት እንሞክራለን ማለት ነው። ሶ የመጀመሪያው ስቴፕ ምንድነው ብያቸዋለሁ ኢንክሉድ አዮስትሪም ማለት ነው። ሶ ይሄ ኢንክሉድ አዮስትሪም ለምንድን ነው የሚጠቅመን የሚለውን ካየን ይሄ ኢንክሉድ ወይ ደግሞ ኢንክሉድ አዮስትሪም ኢዝ ሄደር ፋይል ላይብራሪ ዛት ሌት አስ ወርክ ዊዝ ኢንፑት ኤንድ አውትፑት ኦብጀክትስ ማለት ነው። ሶ ይህን ኢንፑት ኤንድ አውትፑት ኦብጀክቶችን ወይ ደግሞ ስቴትመንቶችን ኮንትሮል የምናደርግበት በዚህ ነው ማለት ነው። በዚህ ሄደር ፋይል ነው ማለት ነው። ሶ ኢንክሉድ አዮስትሪም የምትለው እዚህ ጋር እንደምታየው ማለት ነው። ሌላኛው ምንድነው ኢንክሉድ የሚለውን ብቻውን ስናየው ኢንክሉድ ኢዝ ኤ ፕሪ ፕሮሰሰር ዳይሬክቲቭ ዳት ቴል ዘ ፕሮሰስስ ቱ ኢንክሉድ ሄደር ፋይልስ ኢን አወር ፕሮግራም ማለት ነው። ሶ የምንጽፈው ፕሮግራም ላይ ምን አይነት ሄደር ፋይል እንደሚያስፈልገን ዲፋይን ለማድረግ የምንጠቀምበት ፕሪ ፕሮሰሰር ዳይሬክቲቭ ነው ማለት ነው። ሶ ይሄኛውን ዲፋይን ማድረግ መቻል አለብን። ጀስት ላይክ ዲስ ዊ ሃቭ ቱ ዲፋይን ዊ ሃቭ ቱ ክሬት አወር ሄደር ፋይልስ ማለት ነው። ኤንድ አናዘር ዋን አዮስትሪም ነው። አዮስትሪም ኦልሶ ለምን እንደሚጠቅመን ካየን አዮስትሪም የምትለው ብቻዋን ዲስ ኢዝ ኮልድ ዋት ኢንፑት አውትፑት ስትሪም ማለት ነው። ቱ ሃንድል ኢንፑት ኦር አውትፑት ኦፕሬሽንስ ኢን አወር ሲ ፕላስ ፕላስ ፕሮግራም ማለት ነው። ሶ ሲ ፕላስ ፕላስ ፕሮግራማችን ስፔሻሊ ሜን ፋንክሽን ውስጥ ምን ሊኖረን ይችላል? ኢንፑት አውትፑት ኦፕሬሽኖች ሊኖሩን ይችላሉ። ሶ እነዛን ኮንትሮል ለማድረግ እነዛን ሃንድል ለማድረግ የሚጠቅመን ስትሪም ወር ደግሞ አዮ ስትሪም ወር ደግሞ ስትሪም ፋንክሽን ነው እንላለን። ደግሞ እንደ ሄደር ፋይል አድርገን ክሬት የምናደርገው ነገር ነው ማለት ነው እዚህ ጋር ያለው። ሶ ይሄኛው ኢንክሉድ አዮስትሪም የሚለውን ካየን ኔክስት ምን ሊኖር ይችላል? ፎር ኤግዛምፕል ኢንት ሜን ነው ብያቸዋለሁ። ሶ ኢንት ሜን ብዙ ነገሮችን ይይዛል። እንግዲህ ይሄ ሜን ፋንክሽን ነው ብለን የምንጠራው። ይሄ ሜን ፋንክሽን ምን አለው እዚህ ጋር እንደምታዩት እቺ ሲምፕል ነች፣ ቦክስ ውስጥ ያለችው ኢንት ሜን then we have to open brass curly brass ማለት ነው. Then there will be statements return 0 or in addition to this return 0 then we might have just like statements, different types of statements. Then we can create variables and we can like define input output operations inside the body ማለት ነው. So then finally we have to close the body. So ሪተርን ታይፕ አለን። ሶ ሪተርን ታይፕ ማለት we have to define return types data types ስፔሻሊ ሪተርን ታይፕ የምንላቸው እንደ ዴታ ታይፖች ሊሆን ይችላሉ። ሶ ለምሳሌ ሪተርን ታይፕ የምትለው እቺ ምንድነች ማለት ነው? ዴታ ታይፕ ነች። ኢንቲጀር ዴታ ታይፕ ኢንት ማለት ኢንቲጀር ዴታ ታይፕ ነው ማለት ነው። ሶ in addition to that we have function name also function ኔማችን ሶ እዚህ ጋር ሜን ብላል። ይሄኛው እንደ ሜን ፋንክሽን ብሎ ነው ሜን ያልነው። ሶ ማንኛውም ኦፕሬሽን ወይ ደግሞ ኤክስኪዩት የምናደርገው ፕሮግራም የሚጀምረው ከሜን ፋንክሽን ስለሆነ ማለት ነው። ሶ ፋንክሽን ኔማችን ሜን ነው። ሶ አናዘር ዋን እዚህ ጋር ፓራሜትር ሊስት ሊኖረን ይችላል። እንግዲህ ስፔሻሊ ሜን ፋንክሽን ላይ ብዙ ጊዜ ፓራሜትር ሊስት አይኖረንም። ኤምፒቲ ሊሆን ይችላል። ነገር ግን ዩዘር ዲፋይንድ እና
ፈንክሽን ዲክላሬሽን ላይ ፓራሜትር ሊስቶች ይኖራሉ ኤንድ ኦልሶ ዴታ ታይፕስ ይኖረናል ኢቨን ኢንሳይድ ብራኬትስ ማለት ነው። ሶ ኢንት ኤክስ ኮማ ኢንት ዋይ ብለን ዲፋይን ማድረግ እንችላለን ማለት ነው እዚህ ብራኬት ውስጥ ማለት ነው። ነገር ግን ኢን ዘ ኬዝ ኦፍ ሜን ፋንክሽን ሞስት ኦፍ ዘ ታይም ዊ ዶንት ሃቭ ኤኒ ፓራሜትርስ ማለት ነው። ሶ ዳናዘር ዋን ፋንክሽን ቦዲ ነው። ሶ ፋንክሽን ቦዲ ውስጥ ብዙ ነገሮችን ዲክላር ማድረግ እንችላለን ብያቸዋለሁ። ኢንፑት አውትፑት ኦፕሬሽኖችን ዲክላር ደግሞ መጻፍ እንችላለን ማለት ነው። ፎር ኤግዛምፕል ኢንፑት የምንወስድ ከሆነ ከኪቦርድ ሲኢን ኤክስ ሲኢን ዋይ ብለን ዲክላር እናደርጋለን። ዲስፕላይድ የሚሆኑ ኢንተርፌሳችን ላይ ዲስፕላይድ የሚሆኑ ነገሮችንም እዚሁ ላይ ምን ማድረግ እንችላለን ዲክላር ማድረግ እንችላለን ማለት ነው፣ ደግሞ መጻፍ እንችላለን። ሌላኛው ፋንክሽን ኮል መጻፍ እንችላለን፣ እዚህ ውስጥ ሜቶዶችን መጻፍ እንችላለን ማለት ነው። ሶ ይሄ ቦዲው ላይ ብዙ ነገሮችን መጻፍ እንችላለን ማለት ነው። ሶ ይሄ ኢንት ሜን የሚለው ብዙ ነገሮችን የያዘ ነው ማለት ነው። ማንኛውም ፕሮግራም ራን ስናደርግ የሚጀምረው ከሜን ፋንክሽን ነው። ይሄ ማወቅ ያለባቸው አንድ ነገር ማንኛውም ፕሮግራም ራን ሲደረግ የሚጀምረው ኤክስኪዩት ሲያደርግ የሚጀምረው ከምንድን ነው? ከሜን ፋንክሽን ነው ማለት ነው። ከዛም በኋላ ፋንክሽን ዴፊኒሽን ይኖራል፣ ወይ ደግሞ ፋንክሽን ዩዘር ዲፋይንድ ፋንክሽን ሊኖረን ይችላል ማለት ነው። ሶ በዛ መንገድ ነው የሚሰራው ማለት ነው። ሶ ፋንክሽን ኢን ሲ ፕላስ ፕላስ ብሎክ ኦፍ ኮድስ ዊች ኦንሊ ራን ዌን ኢትስ ኮልድ ማለት ነው። ሶ እንዳልኳችሁ እዚህ ውስጥ ምን ላደርግ እንችላለን? ኮልድ የሚሆን ፋንክሽን ዲፋይን ካደረግን ራን ሊሆን ይችላል ማለት ነው። ደግሞ ኢትስ ሲምፕሊ ብሎክ ኦፍ ኮድስ ማለት ነው። and each and every C++ program has at least one main function called int main ማለት so int main or ደግሞ sometimes void main ሊሆን ይችላል ፋንክሽን አለን ማለት ነው። so እያንዳንዱ ፕሮግራም at least one ፋንክሽን አለው ማለት ነው። so ያ ፋንክሽን ሞስትሊ ሜን ፋንክሽን ሊሆን ይችላል or ደግሞ ዩዘር ዲፋይንድ ፋንክሽን or ፋንክሽን ዴፊኒሽን or ደግሞ ፋንክሽን ኮልም ሊሆን ይችላል ማለት ነው። so in this context main function contains 4 elements: return type, function body, function name and parameter list ማለት ነው in this context ማለት ነው። so እንግዲህ ፋንክሽን ብዙ ነገሮችን ሊይዝልን ይችላል ማለት ነው። ሌላኛው ሪተርን ታይፕ ነው። እንግዲህ ሪተርን ታይፕ እዚህ ጋር ያለችው ማለት ነው። እቺ ሪተርን ታይፕ ምንድነች? function will return something to the operating system ማለት ነው። so in our context the return type shows what types of data going to be run ማለት ነው። so እዚህ ውስጥ አሁን ቢኖረን ምን አይነት ዴታ ነው ራን ሊሆን የሚችለው የሚለውን ስናይ ኢንቲጀር ዴታ ነው የሚሆነው ማለት ነው። ምክንያቱም እዚህ ጋር ዲፋይን ያደረግነው ምንድነው ማለት ነው ኢንት ብለን ዲፋይን ስላደረግን ማለት ነው። so in this context our return type is int this one ማለት ነው። so the integer data will be returned, that means there will be returned ማለት ነው። so እዚህ ጋር ሪተርን የሚሆነው እዚህ ጋር ያለው ብቻ ነው፣ ሌላ ምንም ነገር የለንም ማለት ነው። so in this context return data or ደግሞ ዴታ ታይፕ የምንለው ይሄ ሪተርን ታይፕ የምንለው ዴታ ታይፕ ነው ሞስትሊ ዲፋይን እናደርገው አይዘር ኢንት ነው ወይ ደግሞ ቮይድ ብለን ዲፋይን ማድረግ እንችላለን። ፋንክሽን ዴፊኒሽን ወይ ደግሞ ዩዘር ዲፋይንድ ፋንክሽን ከሆነ እንደ ቫር ሊሆን ይሄ ምንድነው ካር ሊሆን ይችላል ኦር ፍሎት ሊሆን ይችላል ኦር ደብል ሊሆን ይችላል ኦር ደግሞ ሌሎች ዴታ ታይፖችንም ክሬት ማድረግ እንችላለን ማለት ነው። በት ሜን ፋንክሽን ከሆነ ግን አይዘር ቮይድ ነው የምንጠቀመው ወይ ደግሞ ኢንት ነው የምንጠቀመው ማለት ነው። ግን ዩዘር ዲፋይንድ ወይ ደግሞ ፋንክሽን ዲክላሬሽን ከሆነ ግን እንደ ፍሎት መጠቀም እንችላለን፣ ካር መጠቀም እንችላለን፣ ደብል መጠቀም እንችላለን ኦር ኢንት መጠቀም እንችላለን ወይ ደግሞ ቮይድ መጠቀም እንችላለን ማለት ነው። ኦኬ አራተኛው ምንድነው? ፋንክሽን ኔም። ፋንክሽን ኔማችን እዚህ ጋር ፋንክሽን ኔም ያልነው ይቺ ማለት ናት። ሶ ሜን ፋንክሽን function definition and other user defined functions in addition to that function calls are in C++ programming they have their own path function name ማለት ነው። so every function in C++ it has own name but in our context the function name is called what main ማለት ነው። እቺኛው main ነች ማለት ነው። ነገር ግን user defined function የራሳችንን ፋንክሽን ኔም ዲፋይን ማድረግ እንችላለን ወይ ደግሞ ዲክሌር ማድረግ እንችላለን። ፋንክሽን ዲክላሬሽን ከሆነ የራሳችንን ፋንክሽን ኔም ዲክሌር ማድረግ እንችላለን። ሞስት ኦፍ ዘ ታይም ዘ ሴም የሆነ ለምሳሌ አድ ሁለት ቁጥሮችን ለመደመር ፋንክሽን ዲክሌር የምናደርግ ሶ ፋንክሽን ኮል ላይም ዲክሌር የምናደርገው ፋንክሽን ኔም ኤንድ ዩዘር ዲፋይንድም ኤንድ
ፈንክሽን ዲክላሬሽን ላይ ያለው ኔምም ተመሳሳይ መሆን አለበት ማለት ነው። ሶ እያንዳንዱ ፈንክሽን የራሱ የሆነ ፈንክሽን ኔም አለው ማለት ነው። ሶ the main function serve as the starting point for program execution ማለት ነው። as we have seen or as I told you, every program has been start on main function in order to execute the statements ማለት ነው። ስቴትመንቱን ኤክስኪዩት ለማድረግ ማንኛውም ፕሮግራም የሚጀምረው ከሜን ፋንክሽኑ ነው ማለት ነው። ሶ ሌላኛው ምንድነው ፋንክሽን ቦዲያችን እዚህ ጋር ያለው ነው። ሶ ፋንክሽን ቦዲ used to define the operation that the function going to perform ማለት ነው። ሶ እዚህ ጋር የምናደርገው ነው እንግዲህ ኤክስኪዩት የሚደረገው ወይም ደግሞ ኦፕሬት የሚደረገው ፋንክሽን ቦዲ አችን ውስጥ ዲክላር ያደረግነው ደግሞ ክሬት ያደረግነው ማለት ነው ኤክስኪዩት የሚደረገው። ሶ ኢን ዲስ ኮንቴክስት nothing will return just return zero ቫልዩ ምክንያቱም ምንም አይነት ነገር የለንም ሪተርን ዚሮ ብሎ ነው ወር ደግሞ ምንም ሪተርን ያደርግልን አይችልም ማለት ነው። ምክንያቱም ምንም ነገር አልጻፍም እዚህ ማለት ነው። but in the real scenario inside the function body then we can create different statements ማለት ነው። ሶ እዚህ ውስጥ ብዙ ነገሮችን ዲክላር ማድረግ እንችላለን ማለት ነው። ብዙ አይነት ስቴትመንቶችን ዲክላር ማድረግ እንችላለን and variable ዲክላር ማድረግ እንችላለን and also ኢንፑት አውትፑት ኦፕሬሽን ጀነራሊ ፐርፎርም ማድረግ እንችላለን እዚህ ውስጥ ማለት ነው። ሌላ ምንድነው ኔም ስፔስ ኤስቲዲ የሚለው ነው። ሶ እዚህ ጋር ዲክሌር አድርገናል። ሶ ኔም ስፔስ ሚንስ ዳት ዊ ካን ዩዝ ኔም ፎር ኦብጀክትስ ኤንድ ቫሪያብልስ ፍሮም ዘ ስታንዳርድ ላይብራሪ ማለት ነው። ሶ እዚህ ጋር ኔም ስፔስን ዲክሌር ማድረግ እንችላለን ማለት ነው። Again, most of the time, for example, as you got instead of cout, if you use like std, then double colon, then other time this namespace will be replaced by standard library ማለት ነው። ሶ ይሄ ማንዳተሪ የሚሆንበት ኬዝ ይኖራል፣ ማንዳተሪ የሚሆንበት ኬዝ ይኖራል ማለት ነው። ሶ ኔም ስፔስ የሚለው ለኦብጀክት እና ቫሪያብልን ዲፋይን ለማድረግ ኢን ዘ ስታንዳርድ ላይብራሪ ማለት ነው። ሶ እችኛው ሲምፕል ሲ ፕላስ ፕላስ ፕሮግራም ነች ማለት ነው። ሶ እዚህ ጋር ኦፕኒንግ ከርሊ ብራኬትስ አለን፣ ክሎዚንግ ከርሊ ብሬስስ አለን፣ ወይ ደግሞ ብራኬት አለን ማለት ነው። ሲአውት ሄሎ ወርልድ ሶ እዚህ ጋር ቦዲ ውስጥ ይችን ዲክላር ማድረግ እንችላለን ማለት ነው። ሶ there will be ሄሎ ወርልድ ፎር our output ማለት ነው። ሶ አውትፑታችን ሄሎ ወርልድ የሚል ዲስፕላይ ይሆናል ማለት ነው። ሶ ይሄኛው ሲምፕል ስትራክቸርስ ኦፍ C++ programming ማለት ነው። So next then we will see how we can download and install C++ editors ማለት ነው። like QNC ሊሆን ይችላል፣ like Visual VS Code ሊሆን ይችላል፣ or ደግሞ ሌሎች እንደ ኮድ ብሎክ ሊሆን ይችላል፣ or ደግሞ ሌሎች ኤዲተሮችን ዳውንሎድ አድርገን እንዴት ኢንስቶል እናደርጋለን ደን ከዛም በኋላ how we can create simple C++ program የሚለውን በኔክስት በሌላ ቪዲዮ እናያለን ማለት ነው። ሶ ለዛሬ ያለን ይሄ ነው። ሶ ይህን ቪዲዮ ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር አድርጉት። ተከታታይ ቪዲዮዎች እንዲደርሷችሁ ደግሞ የቤል የደወል ምልክቷን ክሊክ በማድረግ አፕዴት ትሆናላችሁ። ደግሞ ቪዲዮ አፕሎድ ሲደረግ እናንተ አውቶማቲካሊ ይደርሳሉ ማለት ነው። ሶ ለዛሬ ያለን ይሄ ነው። በሌላ ቪዲዮ እስከምንገናኝ ባይ ባይ።